አሻም እንደምን ሰነበታችሁ? ይህ የቀዳሜ ጨዋታ የእንግዳ ፕሮግራም ነው። የዛሬው ዝግጅት በአድማጮች ምርጫ በድጋሚ እንዲቀርቡ ከተመረጡት እንግዶች መካከል አንዱ የሆነው የደራሲ ነቢይ መኮንን ጨዋታ ነው። የዛሬ እንግዳችን ነቢይ መኮንን በማዕከላዊ እስር ቤት ሳለ ተርጉሞት ነገም ሌላ ቀን ነው በሚል ርዕስ ያሳተመው የማርገሬት ሚሼል መጽሐፍ ጎን ዊዝ ዘ ዊንድ ተከታታይ የግጥም መድብሎቹ እንዲሁም የጉዞ ማስታወሻዎችን አሳትሞ ለንባብ አቅርቧል። ሌሎችም በርካታ ያልታተሙ ስራዎች አሉት። ከነዚህም በተጨማሪ ነቢይ ናትናኤል ጠቢቡ የተውኔት ስራ ተርጓሚ እንዲሁም ባለጉዳይና ሌሎችም የተውኔት ስራዎች ደራሲ ነው። ነቢይ የአዲስ አድማስ ጋዜጣም ዋና አዘጋጅ ነው። ከረጅም ጊዜ ወዳጄ ከነቢይ ጋር እስቲ ቅዳሜ ጨዋታ ላይ በግጥም እንጨዋወት ብዬ ከጠየቅኩት አመታት አልፈዋል። ቢዘገይም ጨርሶ አልቀረምና ዛሬ ተገናኝተናል። በሰፊው ካካሄድ ነው ጨዋታ መካከል ዛሬ እንዲህ ከሙዚቃ ጋር አሰናርተነዋል። የተከበራችሁ አድማጮቻችን የረፍት ቀናችሁን ከኛ ጋር ስለምታሳልፉ እናመሰግናለን። በእያላችሁበት ቦታ መልካም የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ተናስተን አድማጮቻችን ቅዳሜ ጨዋታ ላይ ነን። ነብይ እንዴት ሰነበትክ? እንዴት መርጠህልን ከሆነ በግጥም እንጀምር ጨዋታችን። አዎ ይሻላል። እንግዲህ ያው ከእስር ቤት ገና ያልወጣን ስለሆነ ሁለት ግጥሞች ናቸው፣ አንድ አጫጭሮች ናቸው። እነሱን ላንብልሽ። አንደኛው ለማዕከላዊ እስረኞች ጓደኞቼ ብዬ ማስታወሻ አድርጌ የጻፍኳት ግጥም ናት። በጣም አጭር ግጥም ናት። በሷ ልጀምርና ወደ እስር ቤትና ጊዜ ወደምትለው ግጥም እሄዳለሁ። መጀመሪያ እስረኛውና የሰጠመችው ፀሐይን ላንብልሽ። እስረኛውና የሰጠመችው ፀሐይ። እድሜን በሙሉ በአፌ ፈረስ ልጓም እጄ ላይ ሰንሰለት ሲያኖሩ ስላየች ፀሐይ ሰማይ በቅቷት ውሃ ሰጥማ ሞተች። ውሃ ውስጥ ተኝታ ከእኔ ትዋሳለች ይኸው ብርሃን አታ። 1991 የጻፍኩት። ሁለተኛው ግጥም እስር ቤት 93 ዓመተ ምህረት ለእስር ቤት ጊዜያችን ይላል። ነብይ ከአንደኛ ፖሊስ ጣቢያ ወደ ከፍተኛ 15 ነው ሄድከው? አዎ ወደ ከፍተኛ 15። አንደኛ ፖሊስ ጣቢያ ላይ ቀረ ነገር አለ? አዎ ለምን መሰለሽ፣ እዚያ ውስጥ ሆነን ቲያትር እንሰራለን ብዬሽ ነበርና ቲያትር ከሚሰሩት ልጆች መካከል አንድ በጣም በጣም የሚገርመኝ ተሰጥኦ የነበረው ሰው ነበር። እሱ ደግሞ እንደ ክፋት ሆኖ ከፍተኛ ወንጀለኛ ብሎ ካሰራቸው ስኳድ ደርግ ከሚላቸው ክፍሎች ውስጥ ነው እንግዲህ የነበረውና እንደ መሰለኝ እንዳወሩልኝ እጅ ከፍንጅም ነው የተያዘው። የተተኮሰው ጥይት አይነት የያዘው መሳሪያ አይነት ሳይቀር ታውቋል። እና እዚህ ግን ቲያትር ሲሰራ ለሳንቲሙ ሌላ ገጽ ነው። በቃ በጭራሽ እንደዛ መርር ክርር ያለ የትጥቅ ትግል ነገር ውስጥ የገባ ሰው እንዲህ አይነት አክተር ይሆናል ብለሽ ለመገመት በጣም ለነገሩ ሁልጊዜ የሚሆን ይሆናል። እንደዚህ አይነት ነገር አሉት ብቻ እንደዚህ አይነት ዳይኮቶሚ ፍንካቾቹ በዚህኛው ሳይድ ያለውና በዛኛው ሳይድ ፍጹም ተጻራሪ የሚመስሉሽ ሰዎች አሉ። የሱ አይነት ሰው ነው። በጣም አምርረው ደብድበውታል። ደግሞ ደርግ ጽፈት ቤት ወስደው ገርፈው ነው የሚያመጡት። ሲመጣ ግን የኔ ፓርት አለቀ ነው የሚለው። ልምምድ ላይ ያለን ማለት ነው። እኛ ቲያትር እየሰራን ነው። እሱ መጥቶ የኔ ፓርት አለቀ ይላል። አይ ደርሰሃል ምናምን ይባላል። መሬቱ ላይ ደም እያተመ ይሰራል። እኔ በጣም የሚገርመኝ ሰው ነው። እና ዋና አክተር ነው ደግሞ በጣም ጥሩ አድርጎ ነው የሚሰራው። ከዚያ የእሱን ነገር ለመጨረስ አንድ ቀን ፍቺ የሚባል ነገር መጣ። እንደነገሩን ደበላዲንሳ ነው ውሳኔውን ያሳለፈው። ምህረት ለ700 ምናምን እስረኞች ተደርጓል ተባለ። ስም ሲጠሩ አንዱ ልጅ ኦልሬዲ የተገደለ ልጅ ነው ለፍቺ ከሚጠሩት። ይሄ ሰው እንደነገርኩሽ አእምሮ ጠንካራ ነው ብዬሻለሁ። ይሄ አክተር ህይወትንም አክት ያደርጋል ለማለት ትችያለሽ። ዩኖዋት ዲድ በሞተው ልጅ ስም እኔ ነኝ ብሎ ተነሳ። ከእኛ ጋር ተደባለቀና መጣ ሄደ። ከዛ ማኩ ላይ ወጣን። ደጃፉ ላይ
የማሊ ሪድና የወዝ ምናምን ይመስልኛል የተለያዩ ድርጅቶች አልነበሩም ያን የደርግ? አዎ። ከነሱ መካከል ያሉት ወረቀትና ካርቦን ነገር ይዘው ፎርም ያስሞላሉ ለመመልመል ማለት ነው የሚፈቱት ልጆች እና እንደ ግዴታም ይመስልሻል ያስፈራል ስርቤት ምትፈጭበት በራፍ ላይ እና ተመዝገብ ብለው ምልመላ ሲያመጡብሽ የሆነ የሚያስደነግጥ ነገር አለው ምክንያቱም እንቢ ብቲ የሚመልሱሽ ይመስልሻል መቼም መብት ቢኖራቸው ነው እዛ ድረስ መጥተው የሚመዘግቡትና እነዚህ ሰዎች ይመልሱኝ ወይም ብለሽ ትበራለሽ ግማሹ እንዳላየሽል ሲል ታያለሽ ምናምን ይሄ ልጅ ግን ሄዶ በስነ ስርዓት ተመዘገበ በጣም የሚገርመኝ ድፍረት ነው ያለው ልምልሽና ተመዘገበ ለማሌሪድ ይመስለኛል ስሙን ሰጠ ምናምን ምናምን ያው እንግዲህ በያፓ ጊዜ ይሄ ነው የሚባል ስም የለም እንደምታውቂው ሁሉም የቀለም ስም ነው ምሳሌ ማንሳት ይቻላል ላዊ ዮሴፍ አሁን ላዊ ዮሴፍ ለምሳሌ ነው እኔ ልጅም ብዙዎቹ እንደዛ ናቸውና ይሄ ልጅ ያንኑ የቀለም ስሙን አስመዘገበና እንግዲህ መጣ ማኩ ላይ ሲወጣ አንድ የሰፈሩ ሽማግሌ ፖሊስ አሉ አዩትና ዋና ስሙን ጠሩ የእናት ያባቱን ስም እናት አባቱ ያወጡለትን ስም ጠሩ ያባ ያወጣለትን ሳይሆን ማለት ነው እና ውስጥ ያሉ ሰዎች ዝም ብሎ መታየት ጀመሩ እና ሰውየው ደግሞ ቀጠሉ ምንም ኮስተርም ቢልባቸው አልሰማሁም አይነት ዞርም ቢል አልገባቸውም ለእናት ልንገራት እንዴው የዛሬው መስራሽ መቼም ያሉ ሳከስን ይጫዋሉ እኛም አኩ ላይ ተጠቅጥቀናል ላይና ራሱም ይጠብቀን ያው መሳሪያ ይዘው አይደል ከኋላም ይጠብቀን ይዙሽ መሳሪያ ይዘው ሰው ይራሱ ዞር አይሉም እንደርሶ ይላቸዋል ማለት እሱም አልገባውም ያው ሶስት አልተግባባንም ማለት ነው ሶስት አካላት አልተግባብቱም ማለት ልክ ነው አልተግባብቱም ከዚያ እንግዲህ ማይጮ ጦር ሰፈር ሄደን ደግሞ መንቃት አለብን ታምራት ፈረደ የሚባለውን ታቂው ይሆናል ያን ጊዜ የነበረው ፒቲ ኦፊሰር ነው መሰለኝ ፒቲ ኦፊሰር ታምራት በኋላ ራሱን ገድ አጠፋ እንደዚህ እሱ ነበር የሚያነቃን በኋላ ራሱን ያጠፋው ማለት ነው እና እሱ ነበር ለሶስት ቀን ማይጮ ጦር ሰፈር ማደር ነበረብን የማይጮ ጦር ሰፈር ደግሞ ደረጃው ያዳራሹ ወለል በደረጃ ነው የምትወጪውና ከመሬቱ ከፍ ያለ ነው ወለሉ ማለት ነው እና መስኮቶች አሉት እና ወለሉ ላይ ያለ ነው ሰዎች መስኮቱ ላይ እንቀመጥ ብንል መሬቱ ሩቅ ነው ማለት ነው እና ይሄ ልጅ ይሄድና እዛ መስኮት ላይ ይቀመጣል በኋላ ይሄ ለምን ከኛ ጋር ተደዋለቅ ምናምን ይለዋል አይ መዝለል ካስፈለገ ብዬ ነው ተዘጋጅቶ ቢጠብቀው አዎ ከታች ያሉ ፖሊሶች አሉ መሳሪያ ይዘው አንዱ ላይ ዘላለው ነው የሚለው እና ለምን መሰለሽ እሱ ከሞት ጋር ነው ቀጠሮ ምንም እንደሚገሉት እርግጠኛ ነው እጅ ከፍንጅ ተይዟል ስኳድ ነው እንደሚገሉት ያውቃል ስለዚህ የመረጠው መንገድ ሁሉ ጊዜ ጠርዝ ላይ ያለችውን ነገር ነው መጠቀም ያለበት እኛ እንግዲህ መጥቶ አነቃን ታምራትና ከታምራት ፈረደ ንቃት በኋላ አንድ ቀን ይመስለኛል ያደር ነው ስም ዝርዝር ይዘው አንድ ሰው ከአንደኛ ፖሊስ ጣቢያ ይመጣሉ ዘሳጋ ኮንቲኒውሳል ነው በቃ ይሄ መከራ አለቀቀ ነው ከዛ አንድ ሰው ፈልገን ነው አንድ ስም ዝርዝር ይጠራል አቤት በሉ ተባለ ተጠራ ያም ስም የሟቹ ስም ተጠራ አቤት አለ ይሄኛው አሁን እኛ እንንቀጠቀጣለን ማለት በቃ ፈርተንለታል ለሱ ለምን በጣም እንወደው ሰው ነው እንደዛ ያለ ነውና መትረፉም ደግሞ በፖለቲካ ሴንሱ በጣም ምንፈልገው ነገር ስለነበር ምን እንደሚል ሁሉ ግራ እየገባን ነው በድፍረት ነው አቤት ያለው ሰውየው ዝም ብለው ነው ያነበቡት ቀጥሎ ወደሚቀጥለው ሰው ታዲያ ምንድነው ሰው ጎደለ የሚሉኝ ይላሉ አምሳ ለቀው እና ዛሲ ቆጠር ጎሏል እና ይሄደ ሰው አለ ከዛ ይወጣ ሰው አለ ነው እዚህ አቤት የሚለው ደግሞ የሟቹ ስም የያዘው ሰው ነው ስለዚህ ያኛው ስም አልመጣም ያኛው ስም ቢመጣ ማለት እዚያ እኛ የነበርንበት እስር ቤት የሚታወቅበት ስም አቤት ቢል ብቻ ነው ሊገኝ የሚችል እዚህ አቤት የሚለው ለሞተው ሰው ነው አድፍቷል እሱ ስለዚህ ሰላም ሆነ ከዚያ ወጣን ትንሽ መንገድ እንደሄድን የሆነ ስልክ ነገር ሰጠኝ በዛ ስልክ እጅ ደወልኩለት የሆኑ ሰዎች መጥተው በመኪና ፒክ አድርገውት ሄደ በዚያው ተሳሳምን ከዚያው ወደ ያላየሁት እስከዛሬም ውጪ እንደወጣ የሚነግሩኝ ሰዎች አሉ ግን በመልክት በነበረበት ሰፈር
በቅርጹ በምኑ ነው እንጂ አሰች የሚያቀው ሰው እኛ ውስጥ የሚያቀው ሰው አለመኖሩ ነው የችግሩ። በሰፈሩ የሚያቀው ሰው እንዳጋጣሚ አልነበረም ያኔ እና እስከዛሬም የት እንደሆነ የት እንደደረሰ ማላውቅም። ብዙዎቹ እንደዚህ ነው የሚወጡትና ያኔ ደግሞ መሸሸግ መደበቅ ድንገት ስውር ማለት ምናምን የለት ስራ ነው። በቃ ማንም ሰው ይሄንን ነው የሚያረጋውና አይገርምሽም በቃ ሄዶ ቀረብለሽ ምናምን ደውልልኝ የምትዩ ነገር የለም ሁሉ ነገር ተጠላልፏል ምናምንና ተላይቱ መቅረት ነው። ስምም ደግሞ ልክ እንደሚዋስህ ጃኬት ተውሶት ይሄዳል በቃ ያልቃል። ከዛ በኋላ ዋናውን ስም እስከ ትሬስ ለማታረጊ በምን ታገኛለሽ በዛው ተለያየለሽ። እንደዚህ አይነት ብዙ አጋጣሚዎች ምናምን አጋጥመው ነው። የዚህ ልጅ ግን በጣም የሚገርም ነው ምክንያቱም እስር ቤት ውስጥ መሆነን ሽንት ቤት ጋር ያለውን ግንብ ሞክሮታል በቃ ብዙ ስራቶች አረ ይሁሉ ሆኖ ግን እኔ የሚገርመኝ ነው ምንሽ ቲያትር ሲሰራ ምንም ጣጣ ያለበት ሰው አይደለም በቃ ይዘ ሪል አክተር ማለት ይመስለኛል እንደዚህ ከዚያኛው ይሄኛውን ገንጥሎ መስራት አይምሮ መዝጋት ይችላል ያኛው ነው መዋሃድ ከዚህኛው መዋሃድ ያኛው መስራት አው እንደሱ አይነት ነገር ችሎታ ያለው ይመስለኛል። ግን ሁላችንም አለን ይባላል ደግሞ እንዲህ አይነት ነገር አለን ለነገሩ ሳለን አይበዛም እንጂ አልተጠቀምንበትም ይሆናል ወይም አልተጠቀምንበትም ልክ ነሽ አለን ይመስለኛል። የሚገርመው እንግዲህ ብዙ ነገር መጻፍ ነበረበት ብዙ በጣም ብዙ ፊልም መሰራት ነበረበት ነብይ እነኚህ በጥስጣሽ ታሪኮች ራሳቸውን ይችላል ብዙ ነገር መሆን ይችላል ነበር እና ብዙ ሰው አይጽፍም እናልባት እንግዲህ አሳሰቡም ራሱ ሁሉም በአንድ ፓርቲ በአንድ የትግል እንትን ስር ስለሆነ አንድ ሰው ገኖ መውጣት የለበትም የሚለው አስተሳሰብ ሊሆን ይችላል ብዙ ሰው ማይጽፈው ከተጻፈም የድርጅት ታሪክ ነው የሚጻፈው ወይም ደግሞ ስገምት ሌላው ይሰራዋል ማለት ነገርም አለ። ዝም ብሎ ለምሳሌ ነብይ ይሻላል ከኔ የሚል አንድ ጸሐፊ የራሱን ታሪክ ይተወውና አንቺስ ክጽፊ ተብቃ እኔ ደግሞ ሌላ የተሻለ በየሳስብ እንደዚህ ላለው ኤሴንሻሊ ደግሞ እንግዲህ የፓርቲው እናት ክፍል ማለት ከተቻለ እናት ክፍሉ ተርፎ ከሆነ ታሪኩን መጻፍ አለበት ይያስባለሁ እና ድርጅታዊ አጻጻፉ ነው ፍሬምወርክም የሆነው ለብዙ ሰውና እኔ ደግሞ እዚህ ነበርኩ የሚለው ሰው ደግሞ ያን ስጋና ደም ያለብሰው እርግጥ የተጻፉ አሉ። አሁን የህይወት ተፈራ ህይወት አንድ ነገር ነው በጣም ከዛም በኋላ አስማማው የጻፈው አለ ልጆችም የጻፉት አለ ግን ብዙ ሊጻፍ ይገባል ከሚል ነው ወሬ ነጋሪ የሚል ወሬ ነጋሪ ማለት ነው። ማሁን ደግሞ ስለ ከፍተኛ 15 ይሄ እንግዲህ ቀጥሎ መታሰርበት ቦታ ሞል ነው ስለሱ ደግሞ አንድ መጻፍ ወጥቷል። እዛው አሜሪካን ሀገር ይሄ ከፋለኝ የሚባለው ከፋለኝ ዓለሙ የሚባለውን ካድሬ ካስያዙት ሰዎች አንዱ ነው የጻፈው እና የሱም መጽሐፍ አንድ የሚጠቁመው ነገር እንዲሁ የየመንደሩን ትናንሽ ኮርፖስል ስካገኘን በኋላ ደም ሆነው ለመሙላት ይችላሉ ብዬ ገምታለሁ እና የግድ ትልቁን ፓርት መጻፍ አይመስለኝም። ጋቢና ወራንትም የሚባል መጻፍ ወጥቷል አይተሽኮነ ይሁን ቤትና ክብሪት ፋብሪካ ሰፈር እና እንዲህ ቢትስ ኤንድ ፒስስ በኋላ ለማዋሃድ ይቻላል። እኔ ይቅርና የአባ ታሪክ የጦር ዘራዊቱም ታሪክ እንኳን የመከላከያ ኃይላችን ጀነራሎች የሚጽፏቸው መጻፍት የሆነ ሰብስቦ አንድ ፒክቸር ነገር ማውጣት የሚባል ነገር ይታየኛል። ያስፈልጋልም ደግሞ አዎ ታሪክ ታዲያ እንዴት ይገነባል ይሁን አይደል ለሰላምና ደግሞ ይሆኑ እና ያንን እንደዚያ ቢደረግ ጥሩ ይመስለኛል። ሌሎቹ እንግዲህ ጊዜ የፈጁት በጣም ለማጥራት ያሰቡ ይመስለኛል። ብዙ ሰው ደግሞ ችግር ነው ብሎ ያስባል ታሪክ ማበላሸት ስለሚሆን ስጋት እሱ ሶስተኛው ምክንያት ይመስለኛል። መቅረት ግን አለበት ክሪቲካል ሆኖ መስራትም አንድ ነገር ነው ያለውን ነገር እንዳለ ማስቀመጥ አንድ ነገር ነው። ዝም ብሎ በየግልም አውቶባዮግራፊ ቢሆን የግለ ታሪክም ቢሆን እኮ ዝም ብሎ በቃ እኔ ብሎ ከዚህ ጀምሬ እዚህ ድረስ ነኝ የሚለው የስዩም ወልዴ ራምሴ መግቢያ ላይ የጻፈው ነገር እንትን ይለኛል በሀገራችን እኔ ብሎ መጻፍ ድፍረት ነው የሚመስለው እና ራስን አንቱ ማለት ምንድነው እኔ ያህል እኔ ያሉ መጻፍ የሚለው ነገር ይመስለኛል ብዙ ሰዎች አውቶባዮግራፊ እንዳይጽፉ ያረጋቸው የሚል መግቢያ ያለውና እሱ ነገርም ሳይው ሰው በእኔታ ለመጻፍ ትንሽ እንትን ይለዋል ሰብሰብ ማለት ነገር አለ መጠቋቆም ይሆናል አለ። አራተኛው ደግሞ ኢንሴኩር ባረግ ሰውን የሚል ፍርሃት አለ። ለሌሎች ሰዎች ሊፈሩ ይችላሉ አንቺ የደፈርሽውን ምትኖሪው ኑሮ
አይነት ነገር ላይኖር የሚችል ሰዎች አሉ። እስከዛሬም ተሰውር ያለው ብሎ የሚያስብ ሰው ሊኖር ይችላል። ምን ይታወቅ? እንደ ጃፓን ወታደር ሁለተኛው ዓለም ጦርነት በኋላ መምጣት ሊኖር ይችላል። እነሱ አይነት ነገሮች ተደራርበው ብዙ አስተዋጽኦ አላቸው። ግን እንዳልሽው መሰመር ያለበት ትንሽም ብትሆን ማስተዋሻ ማያዝ እያንዳንዷን ማስተዋሻ ማያዝ መስለኛል። አዎ የኔ አሁን እንትናን ምርኮኛ የሚለው መጽሐፍ ስታይ ቆንጅታው አዎ የቆንጅታውን ታሪኩን የጻፈችበት ምክንያት ራሱ እኔ ተላልጻፈችውም ነው። አሁን ምን አግሪሽ ስናወራ ልጆቿ ናቸው ፕሬስ ያረጉት። በጣም ተጭኗት ስራስ ከመትተው ድረስ ተጭኗት የልደቷ ቀን ስጦታ ብለው የሰበሰቦቻቸው ኖረቀቶች በሙሉ ሰብስበው እንግዲህ ቁጭ ባይነጻፍ ሳይሽ ቁጭ ብለሽ መጻፍ አለብሽ አለዛም እስከ መቼ ታሪክ ሊሆን ይሄ ነገር የሚለው ነገር የሁሉም ሰው ውስጥ ቢኖር እንዴት ጥሩ ነው ብዬ ነው የምናገረው። እና እንችላለን አሉ የቤቱን ኑሮ እኛ እንቋቋመዋለን። አሁን ማስተርስ ምናምን የደረሱ ልጆች ናቸው እንቋቋመዋለን። በቃ ያንቺ ደሞዝ አያስፈልገንም። አሁን የሚያስፈልገን ያንቺ መጻፍ ብቻ ነው። ቁጭ በይና ግጣጥም ይወረቀቶችሽን በጣም ጥሩ ነው ያረጉልኝ። በጣም ይሄንን ደሞ እንደ ልደት ስጦታ እንግዲህ ፕሮሚስ እንገባባለን አለች። በሁሉም ልጆች ልደትም በሷም ልደት እኔ እንዲያረጋለሁ በሚቀጥለው አመት እንደዚህ እናረጋለን የሚል ተስፋ መግባት ነገር ያረጋሉ። የፈረንጅ ባህል ነው እና ጥሩ ልማድ ነው እንዴ። በጣም እየሳሰው እና ቃል ይገባባሉ። ሁሉም ፕሮሚስ ያረጋል። በእነሱ ፕሮሚስ አሁን ፕሮሚስ አድርግልኝ አንቺ ምን ፈልገው ፕሮሚስ ይሄ ነው ብለው የልደቷ ቀን ወጥረው ያዙኛለች። በቃ እንጁ ጭቅላት ግን ቶሎ አይወስንምና ፈራዋለች። ከዚያ አይነት ደግሞ ትልቅ እንጆ ውስጥ ትልቅ ቦታ ነው የምትሰራ ያለችውና ከዛ ወጥቶ ቁጭ ብሎ ለመጻፍ ዴዲኬትድ መሆን ወደዚህ መምጣት ከባድ ነገር ነበር። አንቀው ያዟት ግን ልጆቹ የዋዛ ልጆች እንዳይበስ ቻግጃቸው ደጋርኩ። አዎ እንዲህም አይነት ወጣት ትውልድ አለ ልልሽ ነው። እንዲህ አይነት የታሪክ ኃላፊነት ምን እንውረስ ታዲያ የሚል ትውልድ መኖር አለበት። በጣም ትልቅ ነገር ይመስለኛል። በዚያ ሰበብ እንግዲህ ውጭ አልኩ አለች። ከዛ በኋላ ያው እስከምታወጣ ድረስ መጽሐፉን እነሱ እያገዙ በጣም በደስተኝነት ነው። አክቹዋሊ አንዳንድ ፓርት ታይም ስራዎች እንደዚህም እየሰራራው፣ ግን ዋና ስራ ይሄን አድርጌ በደንብ ነው ያሰብኩበትና የሰራሁት ነው የምትለውና እዚህም ድረስ ይደከማል ማለት ነው። መስራት ካለብሽ ስራም ተትቶ ጭምር ይጻፋል ነው እንግዲህ። እውነት ነው ሐሳቡ ያለፈው 40 አመት የተጓዝንበት መንገድ ነው ይሄ ማለት ነው። እና አንድ ትልቅ ክፍል ነው የሀገራችን ታሪክና እነኚህ ነገሮች መጻፍ አለባቸው በሚል ነው። ነቢይ፣ ከእስር ከተፈታ በኋላ ነው ተመልሰህ እንደገና ወደ ከፍተኛ 15 ሄድከው? አዎ። ምን ያክል ፋታ ተሰጣ? እንጂ አላስታውሰውም፣ ግን በዚያ መሐከል ነገሮች እየከረሩ የመጡበት ጊዜ ነበር። እንደምታቂው አዲስ አበባ ዩኒቨርሲቲ ደግሞ ብዙ አክቲቪስት ያለበት ነው። በመሰረቱ ተሰዶም እስከ መጨረሻው አንደርግራውንድ ገብቶም ህቡ ገብቶም የወጣው ሰው ተመልሶ ሽፋን ለራሱ ለመስጠት ሼልተር ለማግኘት እዛ ጋር ለመጠለል ውስጥ ካለው ሰው ጋራ እንደምንም የተገናኘ ያድራል ምን ይላል። እና ይሄ መንግስትን በጣም ያስቆጣውና ያጥርጣሬ ላይ ጣለው ሆኗል። እና ማን እንደሚፈልጉ ባያውቁም እንኳ እያንዳንዱን በየቀኑ በየማታው ያቺ ነጭ ቁምቢ ቦልስ ትመጣለች። መስኮታችን በሙሉ አንዴ መከፈት ይጀምራል እሷን ለማየት፣ ያው ማጋ ይገቡ ይሆን በሚል ለማየት። ሁሉም ተረኛ ሊሆን ስለሚችል አይገርምም ምልሽ። እንግዲህ ዩኒቨርሲቲው ከፍተኛ 13 እና 14 መካከል ነገር ነው ያለው። እና የከፍተኛ 13 አሳሾች አንድ ቀን ይመጡብሻል፣ ነግርማ ከበደ ሌላ ቀን ይመጣሉ። አንድ ደግሞ እዚህ ወደ እንትን ያለ 06 የሚባል ቀበሌ ያለ ሚኒሊክ ሆስፒታል አካባቢ በጣም ኃይለኛ አለማየሁ ነው ይመስለኛል ስሙ፣ ከፍ ያለው አለማየሁ ምናምን የሚባሉ በኋላ ደርግ ራሱ የገደላቸው ሰዎች ሰምተሽ ከሆነ ታሪካቸውን በጣም ኃይለኛ ሰዎች ናቸው። እና ልጆቹ ራሳቸው እነዚያ የሚዘምሩት ልጆች አሉ፣ የ06 ታሳሪዎች ሁልጊዜ ማረሳቸው አርብ ዕለት ማታ ነው ለቅዳሜ የሰማሁት ከቤት አቅራቢያ አንተ ሰው በዚህ በማታ የምትመጣው
ለምንድን ነው ብዬ ብጠይቀው እኔ ቀበሌ ከፋለም ነኝ ቀዩአን ወረቀት አስረክበኝ ይብላ መጥቶ ይገባልላል። በጣም ይዘምሩት ነበር እዛ ኢትዮጵያ ኦርኬስትራ ናትቺ እቺ ዘፈኗ በመሰረቱ ኢትዮጵያ ኦርኬስትራ ናት እና እነሱ ወደዛ ለውጣውት ማለት ነው። እንግዲህ እቺ ቀዩአን ወረቀት የተባለችው ያው ይፈረድባት የአባ ዲሞክራሲያ እና ገብተው በጣም ይረብሹሻል። እኔ ስሜቱን አሁንም ድረስ ምራሰው አይመስለኝም። ዶርም ሲመጡ ለመሸፈን ብለሽ የትምህርት መጽሐፍ ገልጠሽ ቁጭ ብለሽ በስራት ስትጀምሪ የደበካትን ወረቀት አምጣ ይልሻል። ወረቀት የለኝም ስትይን ፈትሽላሉ። ያው ናቹራሊ ዝም ብለሽ ከተኛሽ እንግዲህ ከነገሩ ጦም ደሩ ነው ብለሽ መብራትም አላበራም ስለ ዲሞክራሲያም አልጠየቅም ምናምን ብለሽ ተሸፋፍነሽ መብራት አጥፍተሽ ስትተኝ መታንቋቋሉ ይከፍቱና ትምህርት ከድል በኋላ ጥናትም አታጠናም ደግሞ በጥናት ይከሱሻል። እና የተተራመሰ ዘመን አልነበረ የዘመኑ መፈክር ነበረ ትምህርት ከድል በኋላ ለዚህ ነው። እና እንትና መንግስቱ ኃይለማርያም የራሱ መጽሐፍ ላይ ገነት የጠየቀችው ኢንተርቪው ላይ ብዙ ሰው ሞቷል እንደዚህ እና ማን ነበረ የሚያዘው ግድያ እንዲፈጸም ምናምን እና በየቀበሌው እኮ ብዙ ሰው ይሞታል እና ይነበረ ምናምን ትለዋለች። ምን ያን ጊዜ እባክሽ የበለው በለው ጊዜ እኮ ነው በጣም ነው የሚያስቀኝ ያረፍተ ነገር የበለው በለው ጊዜ የበለው በለው ጊዜ እኮ ነው። እና ከላይ የጠየቀችውን እጄ እንደው ትንኝም አልገደለ በሚለው ቶኑ ቀጥሎ የበለው በለው ጊዜ ነው በቃ ሁሉም ይገባበታል ነገር እንደፈለገ እንደፈለገ አስረሽ ምንጭ ነው በጥይት ይገርም ነው። እና ያን ትምህርት ከድል በኋላ እንግዲህ የዛን ዘመን መፈክር ነው እንዳልሽው እና በዛ ደግሞ እንደገና ያስፈራሩሻል መከራ ነው። እና የዛን ጊዜ ነው እንግዲህ አሰሳ ሲመጡ ኢን ዋን ኦፍ ከነዚህ ከአሰሳዎቹ መካከል አንዱ ላይ የእኛ ክፍል ተያዘ። እኛ ክፍል ገቡና ውጧሉ። መሪው ደግሞ ባሳዝነው ነበረ ዶክተር ባሳዝነው ባይሳ ያኔ ዲን ነበረ እንግዲህ የሳይንስ እንደ መሰለኝ ሳይኮሎጂ ወይ እንደዚህ ነው ተማሪ የሚመስለኝ እሱ በኩምቢ ይዞ ነው በቃ ምን ይላል 15 ዋው ወደ ከፍተኛ 15 ማለት ነው። እሺ ይላል እንግዲህ እሱ ከኛ ጋር ለማውራት ነው በርበሬ ተወደደ ነው እንዛ ወርቤ ወረቀቱ የተጻፈውን ነገር በሙሉ ባራስ ወንት ነው የሚጠቀምበትና አዎ በርበሬ ተወደደ ብለሽ ህዝብ ልታሳምጪ መስሎሻል ምን ይላል አሁን እዛ ስትገረፊ ልክ ትገቢያለሽ ይላል። በቃ ያው እንደማይቀርልን ግርፉም ያሰብን ሄድን። ከፍተኛ 15 እንግዲህ ማናን ለመሰለሽ ከፋለኝ አለ። ከፋለኝ ደግሞ ያገሬ ልጅ ነው የናዝሬት ልጅ ነው የናዝሬት ልጅና የሙዚቃ ተጫዋች ነው አርሞኒካ ይችላል ጨዋታ። ፖሊቴክኒክ ከሄዱት ውስጥ ነው እንግዲህ እሱ ከኛ ከፖሊቴክኒክ ሄደው በኋላ እሱ እዛ በተፈጠረው ክፍፍል ያንዶ ገን ይሆናል የመንግስት ወገን ይሆንና ጥሎ ይመጣል ከፖሊቴክኒክ ወደዚህ ይመጣል። ከዚህ በኋላ ካድሬ ሆነ ማለት ነው። እሱ ያላብዮቱ ሁሉንም ነገር ነኝ ነው የሚለው እና ሁሉ ጊዜ አባባሉ አትረሳኝም እኛም ስንገባ ስላላት ማለት ነው እኔ ለዚህ አብዮት ስንት ቦታ ልሁን ይላል። በጣም ይገርመኝ ነበር ማለት በቃ አሉ እንዲህ አይነት ሰዎች ያው ሰለሞን ድርሳ እንደሚለው እነዚህ ሁሉ ካልተጨማመሩች አገር ሙሉ አትሆንም ይላል። እና እዚያ ገባን በቃ እንዴት እንደተደሰተ ልነግርሻል መጄ ላይ ጣለልኝ አለ። በቃ ነቢይ መኮንን እንግዲህ እናንተ ናችሁ ላይ ያላችሁ አይደለም እና ያለ ያው ቀለሜ ዋንደ ነበር ምናምን ያቃል ብዙ ደግሞ ትምህርት ላይ ጠንከር ያለ ሰው ብዙ በብዛት የአባ ውስጥ እንደገባ ነው እኔ የማውቀው። ሶ ከፈለኝም የሚጠረጥረው እንደሱ ነው ማለት ነው። እና በቃ እናንተ ናችሁ እኮ ከላይ ያላችሁት እና እስቲ ዛሬ እናያለን እንግዲህ ምናምን አለኝ። ከዛ ከሳይደግ ሳይጣላም የምትዩ ነገር አለ አይደለ ባሳዝነው ደግሞ እኔ ነኝ ያመጣሁት እኔ ነኝ የምገርፋቸው አያገባህም ይሏል ከፋለኝ። ያው እኛ ፕራይቬት ፕሮፐርቲ አይደለን የፈለገው ነው የሚወስደን። ከዛ ከፋለኝ እኔ መግረፍ ያለብኝ የናዝሬት ልጅ ነው ብዙ ማውቃቸው ግንኙነት የሱን ትኖች ማውጣጣት አለብኝ ነው እንግዲህ እና ከግንኙነቱ ማወቅ አለብኝ አለ። አመረረ ሁለቱ ሲጣሉ እንዲሁ ሳይደግ ሳይጣላም የሚባለው ያን ጊዜ አየሽ ባሳዝነው መይሶን ነው የሚባለው ከፋለኝ ወዝሊግ ነው። ሁለቱም ለካ መንግስት ፊቱን አጥቁሮባቸዋል
ሰደድ በሚባለው ተተክቷል እና ለነሱ ሐላፊ ያረገ አንዳንድ ካድሬ ይልካል በየቦታው። እዚህ የመጣው ካድሬ ሰደዱ ደረሰ እነሱ ሲጨቃጨቁ በእኛ ጉዳይ ማለት ነው። በእኛ መገረፍ ጉዳይ ሰውየው ሁለታችሁም ያገባችሁ ማለት ከዚህ በኋላ መርማሪው ነኝ ጉዳያቸውን ቃል ሰጠው ብሎ እንትን ይላሉ ተባለ። እዚያ ከሁለቱም ገላገሉ ከፈለኝ አይ ቲንክ እኛው እዛ ያለን ወደ ናዝሬት ነው እየተያየ ሄዶ ሌላ ስረኛ ሊያመጣ እንደዚህ ሲመለስ ኬላ ላይ ጠብቀው በጓድ ገሌ ትዛዝ ነው ተብሎ አሰረ። እንግዲህ በኋላ ደርግ ደግሞ እንደገና ታስሬ በኋላ ከደርግ በኋላ ወደ ማዕከላዊ ዳይሬክት ሲሄድ እዛ አገኘዋለሁ ታስሮ ማለት ነው ደግሞ አሁን እሱም በኋላ አወራሻለሁ። ይህኝችኛው አስር ላጭር ጊዜ ነው በኋላ ተፈቀደልን። ምንድን የሚባል ነገር አለ መተፈርም የሚሉሽ ነገር አለ። ትምህርታችሁን ተማሩ ቀጥሉ፣ እየመጣችሁ ግን በየማታው ትፈርም ያለሽ መዝገብ ላይ አለው እዚሁ ነኝ ቁም እስረኛችሁ ነኝ እንደማለት ነገር ብለሽ ወርበሽ ትሰናበቻለሽ። ከዚያ አንድ ቀን ላላላላ እና በቃ ባትመጡ ምንም አይደለም አለን ሰውየው። እንደዚሁ ልልት ብሎ ነው ያለቀው እንትን ይከር የነበረው ሁለቱ ጋር ብንሆን ነበር። እንግዲህ ከፍተኛ 15 ደግሞ በጣም ብዙ ሰው የተወሰደ የተገደለበት ነው። በጣም ከባድ ቦታ ነው። ብዙ የታዋቂ ራሱ ብርሃኑ ዘሪሁንም እዛ ነበር አስተውሳለሁ። አሁን በህይወት ያሉ የተረፉ ከስንት መከራ በጣም ብዙ ሰዎች አሉ። አይ ዊትነስ እዚያው ግቢ ውስጥ ጭምር ይገደል ለመገደል ተወስዶ እንደገና ተመልሶ የመጣ ሰው አቃለሁ። እውነት ነው እንደሱ እኮ የተረፉ ሰዎች አሉ። አንዳንዴ ሌሎቹ ሲገደሉ አዎ በምን እንደተረፈ ታማው ዘሎ ሜዳና አቃለሁ ከማኩ ላይ በቃ በፈጠ እና ከባድ ነው እኮ በጣም ተመልሰህስ እንዴት ሰው ትሆናለህ ነው እኮ። አዎ ከዚህ በኋላ አዎ ከባድ ነው በጣም። ለምን ያ ቃታ ኮል ቀናል አንቺ ላይ እየተበቀሽ ነው እና ያንን እንትን ማድረግ በጣም ከባድ ይመስለኛል። እኔ እንደ እንትን ሳይ ክፍለ 15 ገባ ማለት ኦልሞስት ሞተ ከማለት የማይተናነስ ነበር በዛ ጊዜ። ቢኮዝ ኖቶሪየስ ካድሬዎች አሉ። አሁን እኔም ሰራበት አካባቢ ካዛንቺስ አካባቢ የማየው ሰው አለ። ብዙም አምሮ ልካ አይመስለኝም። አንዱ እሱ ነበር ትልቅ ሰው እዛ ትልቅ ካድሬ እና አሉ። እንደዚህ እነሱም አይኖርም እኮ ደውነት እንነጋገር ከተባለ አይ ከባድ ነው ከባድ ነው። ገለሽማ ትኖሪ ድነሽማ እንዴት ትኖሪያለሽ ማለት አመልጠሽ ከሬሳ ማህል ተነስተሽ ምናምን እኮ ነው። ይሄ በጣም ከባድ ይመስለኛል። ከባድ እሱ ትልቅ ነው። እንደውም አንድ ማስታውሰው ሰው አለ ስሙን ባልጠቅሰውም አንድ የፖሊስ ጣቢያ ያለን እንደዚህ ቆረጠ ሁለት እጁን ስሮቹን ቆረጠ። ከዛ ተነስቶ እስከሚሞት ልበለው የመጨረሻ ደቂቃ ድረስ ሌክቸር ሳይረግልን ነበር። ኃይለኛ ንግግር ማለት ቀስቃሽ ንግግር በዚያን ጊዜ ፕሮፐር ነው ምትዩ አይነት እንግዲህ ንግግር አረገልን እና ይደከመ ሄደ እንትን አለ። በጣም በሚገርም ሁኔታ ግን እንደ አጋጣሚ ያን ባለስልጣናቱ ቀይ መስቀል ጠርተው እንደዚህ ብለው ይዘውት ሄደው ተረፈ። አሁን በህይወት አለ። የዚህን አሁን ይህንን ያጫወተኝ አንድ ወዳጃችን ከፍተኛ 15 እስር ቤት በነበረበት ጊዜ ሊገደሉ ተወስደው የተመለሰው ሰው እሱም ወዳጃችን ነው እናውቀዋለን። ሲመለስ በቃ ለስንት ሆነን ባለው ብርድ ልብስ ጋቢ ምናም ሸፍነ ነው መንቀጥቀጡ አልተውም ነበር። እውነት ነው። አዎ እና ሾኪንግ ነው። አዎ በጣም ሾኪንግ ነው። እንዴ እኮ ሞት አገር ደርሶ መልስ ነው። አዎ እንዴ ደስ ይለኛል። አሁን የልጆች አባት ነው። ጥሩ ነው። አዎ ሰው ነው። አዎ ጥሩ ተመልሷል። እኔ ገርመኝ ምንድነው እንዲህ አይነቱን ነገር ይሄም እንግዲህ ያሳለፍነው ነገር ነው። ገራፊም ገዳይም ኢትዮጵያዊ ነው። ያም ኢትዮጵያዊ ነው። ምን ውስጥ አለፈን የሚለውን ነገር ለማየት ነው። ኤግዛክትሊ ለማየት ነው። በዚያ ላይ ደግሞ ይሄ ራውንድ አፕ ዘ ዩዥዋል ሰስፔክትስ ጉዳዩ ሁሉ ጊዜም ተጠርጣሪ ነሽ። እውነት ነው። ያ ባይሆን እኔ አራት ያልታሰርም፣ ግን በቃ ሲያዝብሽ ይመጣል ወይ ተከትሎሽ ይመጣል። አንድ ነገር ሲመጣ ራውንድ አፕ ዘ ዩዥዋል ሰስፔክትስ ይባላል። እንደገና ደርግ ሰስፔክት ተገኛለች ማለት ነው። ከዚያ ወጣን። ነገር እየከረረ ነው እንግዲህ። ከዚህ በኋላ በጣም ቴንስ ነው መንገዱ። ምንም የሚሞተውም ሰው ብዙ ነው። እኔ አስተውሳለሁ በቃ ጥቆማ ሁሉ በዛ። በጣም ብዙ ሰው ተገርፎ ብዙ ሰው ያስይዛል ይባላል። ትፈሪያለሽ። እና አንድ ኢንሲደንት ልንገርሽ። እዚሁ ከ15 ከወጣሁ በኋላ ትምህርት እየቀጠልን እያለን
አንድ ወዳጃችን አሁን በህይወት የለም በኋላ ታመመ በቃ ከፍተኛ 13 ወስደው ጀርባው ላይ ያገር ሻማን የጨረሱበት ያቃጠሉ የነደዱ ምንም እግሩ አልበቃቸው በቃ ከዛ ወደ ጀርባው ዞሩ ይሄን ሁሉ ከብተው ለትንሽ ጊዜ ገብተው የተፈቱ ሰዎች ምናምን ይነግሩናል የሱ ጓደኞች ይሆናችሁ እንዲያዚ ከተው የመጣለቀላችሁ ምናምን አይነን ነገር ይጠቁማችሁ ይችላል ያፍራታል ብዙ ሰው ላይ አለ ባይዘው ይሄ ነገር እና ይሄ ሰው አንድ ቀን መጣ በር ተንኳኳ አንተ ተነሳለ ከዛ ሁሉም ሰው ጋር ይምያዝ ምናምን አንድ ሰለሞን የሚባል ወዳጃችን ነበር አብሮን የነበረ ልጅ አስተውሳለሁ ቀን ጓድልቀው ነበር ንግግር አድርገዋል እና ይቻለም ባንድ በኩል የበዝባዦች በሌላ በኩል የተበዝባዦች ዓለም ናት ከዚህ ተነቅነቁ ኢትዮጵያ ደግሞ ከተበዝባዦች ጎን ነው የምትቆመው ብለው ንግግር አድርገው እና ልጅ ወይንን ሲልልን ሁሉ ቀን የሰውየውን ንግግር እየሳቅንበት ነው ያመሸ ነው አሁን ማታ ይሄው መጣና በሉ ተነሳለ ይሄም ልጅ ሲነሳ ጫማውን ያሰረ ዓለም ባንድ ወገን የበዝባዦች ወሌላው በኩል የተበዝባዦች ኢትዮጵያ ደግሞ የምትቆመው ከተበዝባዦች ጋር ነው ያለ ጫማውን ያሰራል ይሄ ልጅ ብሎ በቃሉ ይዞት ቀጠለ እንደዩና ምን እንላለን ምክንያቱም ጋቢ ይዘናል ተነሳን ሄድን ደረጃውን ስንወርድ ልጁ ሳቁን አልቻለው ያ ተቋሚው ሁላችንም ግራ ገብቶን ስንለው በእናታችን የተፈትቼ ነው የመጣሁት ሲላስቦካቸው ብዬ አይለንም በዚህ ትቀልዳሉ ብሎ አንዱ ሊገለው በቃ ያ ግን አየሽ ሁሉንም ነገር ቻለና ምንም አላገኙበት ፋይናል ያስወጡት አንድ አመት ምናምን ታስሮ ነው የወጣውና ኦልሞስት ረስተነዋል በቃ ሌላ አዲስ እስረኛ ነው የምትጠረጥሪው እስረና ይጠቁማል እንደዚህ ብለሽ የምትፈሪው ግን እሱ መጥቶ በቃ እንደዚህ አይነት ድራማ ነው የሰራው ነው የሚልሽ ስለ ለአንድ ሳምንት በጣም የሳቅንበት ድራማ ደግሞ ምንም እኮ አላየንም አክቹዋሊ የድሮ ጥርጣሬያችንን እኛም ምንም ላልተናል ማለት ኩምቢው አልመጣም ወታደርም የለም ከሰውም ጋር አልመጣም ብቻውን ነው በቃ ካድሬ ሆነ ነው የመሰለን የሚመስልሽ እንኳ ከፈተለ ተነሳንተ አንተ ያዝ ብርድ ልብስን አንተ ምናም ሲል በለው የመጨረሻ አየሽ ድራማቲክ ናት ላይፍ እና ያ ልጅ ያልኩሽ ያን የፖሊስ ጣቢያ የሰራውን ድራማ ስታስቢው እና ይህኛው ልጅ ደግሞ ከላይፍ በኋላ እንዴት እንደቀለደበት ስታይ ህይወት እንደዚሁ በውጣ ውረድ እንደተሞላች ነው እንግዲህ የምትኖረው ማለት ነው። የምታደምጡት የሸገርን የቅዳሜ ጨዋታ ነው። እንግዳችን ገጣሚና ተርጓሚ ነቢይ መኮንን ነው። እንግዲህ ከዚህ በኋላ ደርግ ጽፈት ቤት እንግዲህ የተለያየ አይነት ታሳሪዎች ነበሩ። የተለያየ ፖለቲካ አቋም ያላቸው የቀድሞ መንግስት ሰዎች ከነዚህ ሁሉ ጋር የተገናኘ ይመስለኛል። የተገናኘ ነው። የኛ እንግዲህ ሴፓሬት ቦታ ነው። የኛ የቋሚ እስር ቤቱ ቦታ አይደለም የሚከቱን። ቋሚ እስር ቤቱ የቀደሙት ባለስልጣኖች ምን ታስረዋል። ይሄኛው ግን በቆርቆሮ የተከለለ ነው። እንግዲህ ትልቅ የቤተ መንግስት ግቢ ውስጥ ትንሽ ቆርቆሮ ግቢ ብለሽ ማሰብ ትችያለሽ። ከተፈጥሯዊው ሴታፕ ወጣ ያለ እንደ መጋዘን የተሰራ አይነት ነገር ነው። እና እዚያ ግቢ ውስጥ ይሄ ነገር ይኖራል ብለሽ አታስቢም። ያ ማለት ጊዜያዊ ማቆያ ሆኖ እንግዲህ ይሄ ቦታው የደርግ ምርመራ ጽፈት ቤት ነው የሚወስደን። ይሄ ማለት ከማዕከላዊ ምርመራ ጋር ግንኙነት ያላቸው ናቸው። ከማዕከላዊም እየመጡ የሚመረመሩ አሉ፣ በቀጥታም ገብተው የሚመረመሩ አሉ እንደ ስራ። እና ጊዜያዊ ማቆያ ብትዩ ምናልባት የበለጠ እንትን ይኖረው ይሆናል። ግን ጊዜያዊ እንዳትዩ ደግሞ እዛ ማታም ጊዜ 6 ወር አመት ምናምን የሚቀመጥም ሰው አለ። ምርመራው የማያልቅ ማለት ነው እንግዲህ። እና ቦታው እንግዲህ ቤተ መንግስት ነው። እኔ እንደውም ብዙ ጊዜ እንደምለው እስቲ ምን የመሰለ የተንጣለለ ግቢና ያን መሳይ ትልቅ አጥር እንዲሁም ከመሬት ማፀን የበቀለ የሚመስል ህንፃ አቋርጬ አልፌ ሳበቃ እዚህ ልግባ ነበር። የመጀመሪያ ኢምፕሬሽኔ ይሄ ነበር። ለካ ቤተ መንግስት ግቢ ውስጥም እንዲህ ያለ ቦታ ኖሯል
ሲኦል ገነት ማለት ነው እንዴ ያለው ይያልኩሉ እንዳስብ አድርጎኛል። የመቸስ በጭራሽ የሰው መኖሪያ አይመስልም። በየክፍሉ የተጠቀጠቀው ሰው ብዛት ራሱ ይሄ ቦታ ከመኖሪያነት ወደ መሰቃያነት ለመለወጡ ምን ምስክር አያስፈልግሽም። አጥሩ የቆርቆሮ ነው። የውጭ በሩም የቆርቆሮ ነው። ውስጡ ሶስት የተለያየ ስፋት ያላቸው በተርታ ተያይዞ የሚታዩ ክፍሎች አሉት። የነዚህ ሁሉም ደጃፍ ያው ግቢ ነው። አንድ ግቢ አለ እንደዚህ የምታዩ። በአጥር ግቢው አንድ ጥግ ላይ ለሽንት መሽኛ የሚያገለግል ትልቅ ጉድ በርሜል አለ። በአንደኛው ጥግ ደግሞ የውሃ ቧንቧ ይታያል። ከቧንቧው አጠገብ በአራት ቋሚዎች የተያዘ የቆርቆሮ ጣራ ያለው የዘብ ቤት አለ። ውስጡ ያለው የመመዝገቢያ ጠረጴዛና አግዳሚ ወንበር አንድ ባህረ መዝገብ ነገር ከአንድ ሁለት ዘቦች ጋር ሁልጊዜ የምታይ ስዕል ነው። ሁልጊዜ እነሱን ነው የምንጠብቀው። መዝገቡ ላይ እያዩ ስም ሲጠሩ ወይ ለምርመራ ነው ወይ ወደ ቦታ ሌላ ቦታ ሊቀይርሽ ነው፣ አለበለዚያ በአብዛኛው እንደሚሆነው ለሞት ነው። ከቆርቆሮ አጥር ግቢ ውስጥ ውጪ ደግሞ ዘወትር ጧትና ማታ ለሽንት በሚወጣበት ጊዜ አንድ ራቅ ያለ ሽንት ቤት ነው የምትሄጂው። እዚያ ሽንት ቤት ደጃፍ በሰልፍ ተቆሞ በተራ በተራ እዳሪ እስኪወጡ ድረስ ያንን ባዘቦቱ ቀን በመሰላል እንኳ በቀላሉ ለመሻገር የማይቻል የቤተ መንግሥቱን ግዙፍ አጥር በአይን መር ብሎ ዘሎ ለመውጣት ይቻላል። አይን አይከለከልም በሚለው ነው እንግዲህ። ታዲያ በሩቅ የጠቅላይ ስታስቲክስ ጽሕፈት ቤት ታያለሽ። ውጭ ዓለም ፒያሳ ምድር ላይ ከፍ ብሎ ቆሞ የእኛኑ መግባት መውጣትና የዕለት ዕለት ቁጥር የሚመዘግብ የሚመስል አሻግሮ የሚያይን ትላልቅ ሕንፃ ታያለሽ በአጥሩ ላይ። ከዚህ ሆነው ሳይወት ከተማ ውስጥ እዛ ውስጥ እያለሽ ቅራቅንቦ የመሰለሽ ተራ ተርታ የመሰለሽ ቤት ሁሉ ያምርሻል። የሚገርምሽ በጣም የሚገርመኝ ሳይት ነው። ፊት በር ፊት በር ማለት ነው እንግዲህ። ከዛ እሪ በከንቱ አለ ወደ በታች ታይሻል። እንግዲህ መሳል ትጀምራለሽ። አንድ ነገር ካየሽ በኋላ ጭንቅላትሽ መሳል ይጀምራል አይደል? ሆሮስኮፕ አይጋ ነበር እዛ ምናምን ታይሽ መኮንና ወንድሪኩት ጋር ነበር። ያ ደግሞ መኮንን ኬክ ቤት አለ እዚህ ትምትበሉበት እናንተ ባክላባክላውና አይንም ባይ በልብ ማየት የሚቻልበት ቦታ ነበር። እንግዲህ ይህንን ነገር ሳይ እኔ ዝም ብዬ ማስታወሻ ላይ መዘገብ ያልቀረም ነገሮችን እዚህኛው ላይ ከጻፍኳቸው ማስታወሻዎች ዝም ብዬ አለፍ አለፍ እያልኩ አንዳንዶቹን እንትን አረግልሻለሁ፣ ላስታውስሽ ሞክራለሁ። እንግዲህ ወንዱን፣ ሴቱን፣ ሕፃኑን፣ አዛውንቱን ሁሉ መሳል ትጀምራለሽ። ከዛ ደግሞ የምታውቂው ሰው ቢኖር ብለሽ ማሰብ ትጀምራለሽ። አዎ ከእንትና ጋር እኮ በዚህ በኩል ነበር የምንሄደው፣ ፍሎሪዳ ገብተን እኮ ቢራ የምንጠጣው እዚህ ጋር ነበረ። እንደዚህ እንደዚህ እያልሽ ማሰላሰል ትጀምረ። ይህ ሁሉ እንግዲህ ሽንት ቤት ተራ እየጠበቅሽ ነው። ምክንያቱም ረጅም ነው ሰልፉ ረጅም ነው። በዛውም ደግሞ የምታየው ቦታ አለ። ከዚያ ወደ ሰፈሪሽ ምናልባት ይወስድሻል። አካባቢሽ የሚያ ከሆነ በጣም ቁልጭ ብሎ ይታይሻል። ይህ አሁን ህይወት የምትጽፈው አካባቢ በሙሉ እኔ እዛ እስር ቤት ሆኜ ይታየኝ ነበረ። የከፍተኛ የሚኖርበትና የከፍተኛ ሁለት እነሱ ቦታዎች ከዚያኛው ላይ ሆነሽ ስታይ በጣም የሚገርም እንትን አላቸውና ቀለም እንኳን ለይተሽ ካየሽ ቦታዎቹ ያለበት ፎቅ ይታይሻል። እነሱ ከዚያ ጋር ሆነው ይታያሉ። እና እንግዲህ ማስታወሻ ላይ እንዳሰፈሩት ለአንድ አፍታ በሐሳብ ቢሸፍቱና ቢፈቱ እንዲህ ሀገር መታየቱ፣ እንዲህ ሀገር መወሳቱ፣ ደግሞ ጣሩ ለሱ ሲሉ መታሰሩ፣ የሽንት ቤት ተራ ሲደርስ ወደ ዳሪ መገፍተሩ ያናድዳል፣ ያሳዝናል። ሂድ ሂድ ይላል። ሽንት ቤቱ ሊሾ ሲሚንቶ ነው። ፊት እንዲህ አልነበረም አሉ። ጉድጓዱ እንዲህ እርቃኑን እያለ ፍልጥ መሳይ ርብራብ እንጨት አገዳድሞ ተጸዳዱበት ስላሉ ያዳልጠኝና ገባለሁ እያለ በስጋት በጭንቀት ነበር አሉ ሰው ሁሉ የሚጸዳዳው። ግድግዳውም ቢሆን ጎድን ማገሩ የሚታይ የብርዶም ፊት ነበር። ሆኖም ለጠባቂው ዘብ በጅቶታል። ሁሉ ነገር በግልጽ ይታየዋልና ሰው ያመልጣል ከሚለው ስጋቱ ነፃ ነው። ታዲያ አንድ ጥሩ ጉዳይ የነበረበት ጎበዝ ወዲህ ጉዳዩ እየከበደ ወዲያ ድብደባና ግርፉ እንደ ጉድ እየወረደ ኖሮም ላይኖር ሞት ወደሱ እየተራመደ መከራው ቢያይልበት ያን የፍልጥ እንጨት ርብራብ ገለል ገለል አድርጎ ቁልቁል ተወረወራሉ። ራሱን ገደለ። ከስቃይ አገለለ።
ከዘቡም አመለጠ። መንግስቱም ብዙ ኪሳራ ደረሰበት ተቀደመ። ከዚያች ቀን ወዲህ በአጣዳፊ በመጣ ሁነኛ የሹም ትዛዝ ሽንት ቤቷ ደህና ግድግዳ ተበጀላት። ምን የመሰለ የሲሚንቶ ሊሾ ወለል ተደረገላት። እሷም አለፈላት። አዳሜም ከስጋ አዳነ። ይህ አሁን የሆነው የመሻሻል ምልክት እንዲታይ የዚያን ጎበዝ መስዋዕትነት ጠየቀ። ሁሉ ነገር መስዋዕትነት ሻይለ። ያ ሽንት ቤት አበባ እንደመሰለ እስካሁን አለ። ገና ስንት ትውልድ ይሸኛል፣ ስንት ትውልድ ይቀበላል። ዘኔ ሞተው እንትን ነው ምለሽ ስታዩ ሰቀቀኑ ምናምን ይመጣብሻል። ስቶሪም ታውቂያለሽ እና እዚያው ቦታ ነው እንትን የምትዩ። ከዚያ በኋላ እንደው ሽንት ቤቱንም አጽዱት ሊሾውንም እንትን አድርጉ መባሉ እየተለመደ መጣ። እዚያም ሄደን ያው በቅጠል በምናምን ነው የምታጸዳጁ። ሌላ መጥረጊያ ነገር የለም፣ ምን የለም። በዛ ላይ አንዱ አንዱን ተሸክሞ ነው በእግሩ መሄድ የማይችለው ሰው ያበጠው እንዳይፈነዳ የሚመግለው የሚቆስለው ምናምን ሁሉ እንዴት ሆኖ እንደሚጸዳዳ የዚያኛውን ዘመን ስታስቢው እንዴት ከባድ እንደነበረ መገመት ትችያለሽ። ሁለት ፍልጥ እንጨት ብቻ ነው እዛ ጋ ያለው። ሰውየው እግሩ መቆም አይችልም፣ እግሩ በሙሉ ቁስል ነው። እዚያ ቦታ እንኳን በትክክል ለመቆም ኖርማልም ሰው ምንም ያልቆሰለ ሰው ይከብደዋል። ይሄ ሰው ግን አሁን በእዝል ሄዶ እዛ ደርሶ መጸዳዳት አለበት። እና ያ ሰው እንግዲህ በራሱ ጉዳይ በራሱ እምነት ጥንካሬም በዩ በራሱ ድብደባ ብዛትም በዩ መስዋዕትነቱን ከፍሎ እዛ ውስጥ ገባ። ምነው ለዛ ነው ማለት እሱ ባያረገው ኖሮ ስንት ትውልድ እንደገና እንዴት ይቸገር እንደነበር ምናምን ከማሰብ ነው። እንግዲህ እዚያው ማስታወሻ ላይ ቆርቆሮ አጥር ግቢ ውስጥ ካሉት ሶስት ክፍሎች የመጀመሪያዋና ትንሿ በወርዷም በቁመቷም የቻለችውን ያህል ብትንጠራራ 10 ሰው ከያዘች ከአፍ እስከ ገደፏ ጢም ብላለች የምትባል ናት። ቁመቷ ረጅም፣ ጎኗ ጠባብ በመሆኗም ብዙ ሰው የምትይዘው ነዋሪዎቹ ከራስጌያቸው በጭንቅላታቸው ግድግዳ ታከው ከግርጌያቸውም በውስጥ እግራቸው ግድግዳ ገፍተው የተኙ እንደሆነ ብቻ ነው። ያስተኛኘታቸው ስልት ጩቤ ስክ የሚባለው አይነት ነው። ለቦታ ቁጠባ ሲሉ በዘልማድ ህግ በጀርባቸው ወይም በደረታቸው አይተኙም። በተቻለ አቅም በጎን በጎናቸው ንፋስ በማያስገባ ቅርበት ተጠጋግተው መተኛት አለባቸው። እንዲህ ከፊትም ከኋላም ከራስጌም ከግርጌም በግንብ ብታጥረው እንደ ሰርዲን ተፋፍገው ላያቸው የቆርቆሮ ክዳን ባለው የግድግዳ ሳጥን ውስጥ በጥንቃቄ ተብቃቅተው የተሰገሰጉ ሰዎች ይመስላሉ። የብረት በሩ በላያቸው ላይ ሲዘጋ በበሩ ላይ ያለችው መስኮት ብቻ መተንፈሻቸው ትሆናለች። ከበሩ ከወደ ላይኛው ወገን በአራት ማዕዘን ተቀዳ አለፍ አለፍ ብለው በቁመት በተበየዱት ቀጫጭን የብረት ዘንጎች የተማገረችው እቺ ትንሽ መስኮት ባትኖር ኖሮ ጭላንጭል ብርሃንም ወደ ክፍሉ ለመግባት ባልደፈረም ነበር። ሁለተኛው ክፍል 4x4 የሚሆን ስፋት ያለው ነው። ሦስተኛው ከሁለተኛውም ሰፋ ይላል። በየክፍሉ የሚመደበው ሰው ቁጥር ግን ግራ ያጋባል። ለጠባቧ ክፍል በርከት፣ ለሰፊው ክፍል አነስ ተደርጎ ይደለደላል። አንዳንዴ በመጨረሻ ትልቁ ክፍል አንድ ሰው ብቻ የሚቀመጥበት አጋጣሚ አለ፣ እንደ አስፈሪ አንበሳ ሲሆን። አንዳንዴ ደግሞ ትንሿ ክፍል ሴቶችን ብቻ ማስቀመጫ የምትሆንበት ጊዜም አለ። ይሄ ለምን ሆነ ብሎ መጠየቅ መቼም ጅልነት ነው። ለሁሉም ክፍሎች የጋራ የሆነ ነገር ቢኖር ሁሉም ጋር እግሩን ተገርፎ የማያነክስ ሰው አለመኖሩ ነው። አንዳንዴማ የተገራፊው ቁጥር እጅግ ሲበረክት ይሄ ቦታ ሁሉ ነገሩ የአካለ ስንኩላን ማረፊያና መናፈሻ ይመስላል። ከስንኩላኑ መሃል ሁለቱን እግሮቹን ተጎድቶ በንፉቅቅ የሚሄዳለ፣ እንደ ሰኞ ማክሰኞ ጨዋታ አይነት በአንድ እግሩ እየዘለለ የሚራመዳለ፣ ጀርባው ሰንበር በሰንበር ሆኖ መተኛት ያልቻለም ይታየባቸዋል። በጣም ከልኩ ባለፈ ቅጥቀጣና ግርፊያ አንድ የእግር ጣት ሁለት የእግር ጣት ያጣና አካለ ጎደሎ ይሆንም አለ። ሙሉ አካል ይዞ መግባቱን መዝግቦ የተረከበ ስለሌለ መጉደሉን የሚያቅለት የለም። ደግነቱ ሁሉም ነዋሪዎች የአንድ መከራ ገፈት ቀማሾች በመሆናቸው እርስ በርስ ተደጋግፈው ይተካከማሉ። ሻል ያለው የጠናበትን ያሻል፣ እብጠት ብቻ የሆነው እዥ ያመረቀዘበትን ጓደኛውን ጨክኖ ያፈርጥለታል። ትኩስ ግርፍ ከሆነም እንዳያብጥና እንዳይቆስል በጊዜ በነጠላ ጫማ እየጠበጠበም እየደበደበም ውስጥ እግሩ ተቆጥቶ ደም እንዳይቋጥር ይበትንለታል። እነዚህ አበሰኞች የዋዛ አይደሉም፣ እየተጋገዙ መከራን ያናድዱታል።
ያበግንታል አልፎ አልፎ የተገረፈውና ያበጠው እግር በሽተኛ ሲበረክትና እርስ በርስ መተሻሸት መተካከሙ በጣም ሲበዛ የእግር ማምረቻ ፋብሪካ ይመስላል። የክፍሎች ወለሎች የብዙ መንገደኛ ያያሌ ቁስለኛ የውስጥ እግር የደማሻራ ያዩ የመግል ዱካተም የበረካታ አበሰኞችን የጣር ድምጽ የሰሙ የመከራ ዋይታ ያስተጋቡ ከላይታች እንደ ሽበት የወረራቸውን የተባይ አይነት ያለማቋረጥ ሲያስተናግዱ የከረሙ ሲያጋጥማቸውም ሬሳ ሲጎተትባቸው የቆዩ ይሁን እንጂ የመታጠብ ቀርቶ የመጠረግ ድላቸው መንማና በመሆኑ የሰው ልጅ በቁሙ ሲከረፋ በህይወት ያለ ሲገማ ሲገለማ ሲነጥብ ሲተላ የሚኖረው ጠረን ለመጪው ትውልድ እንዲቆይ ታስቦ እንደ ፍሊት ታሽጎ የሚቀመጥባቸው የቅርስ ሳጥኖች ይመስላሉ። ስሜቴን ወደዛ ሶስደው እዚያው ውስጥ ገብቼ የማሰባ ያህል ነው የሚሰማኝ። ምክንያቱም አይጠፋም፣ ሰውም ይረሳል ይለዋል እንጂ አይጠፋም። እኔ እንደማስበው እንደውም ማስታወሻነቱን ከሌላ ነገር ጋር አያይዘሽ እያወራሽ ትኖሪያለሽ እስከ መጨረሻው አንዲ ወይ ጽፈሽ እስክሚወጣልሽ ካልወጣልሽ በስተቀር። የድሮ ጓደኛ ስታገኚ የምታወሪው ሌላ ነገር የለም፣ እሱን ነው የምታወሪው። ስለዚህ ሁልጊዜ ስትገናኛኝ የሆነ እንትን ታረጊያለሽ፣ ሪኮል ታረጊያለሽ። እና ትውልድ እንዴት ይማርበታል አላቅም። እንደ ደቡብ አፍሪካው አይነት ትሩዝ ኤንድ ሪኮንሲሌሽን የሌለበት ነገር ነው። እስረኛውም በቃ ስለሱ ነገር እንርሳ እንዳይል አንድ ጊዜ የሚለው ነገር አለው። ትዝ የምትሚልሽ አንድ ነገር ይመጣና አንድ ጊዜ ትያለሽ። በዚያ ላይ ፕሮሰስ አይቆምም። ትግልም የስርም የምንም ፕሮሰስ ናቸው። መልካቸው ይለያያል እንጂ ፕሮሰስ ናቸው። እነዚህ ፕሮሰስ ባሉበት አገር አይቀርም። ምናልባት አገር ስትለውጪ ሌላ ስሜት ይሰማሽ ይሆን አላውቅም። ምንድን ነው መሰለህ ደግሞ እኮ በአንድ በኩል ይሄ በእኛ አገር አልተለመደም። ስለሱ እያወራህ መነጋገር፣ በአደባባይ መወያየት እንዲህ አይነቱ ነገር አልተደረገም። አዎ እንዳልከውም የዚህ ትሩት ኤንድ ሪኮንሲሊየሽንም ነገርም አልተደረገም። ህክምና በአጠቃላይ እውነቴን ነው የምልህ ነው መንፈስን ማከም እኮ ነው በአንድ በኩል ልክ ነው። ስለዚህ እሱም ባልተደረገበት መንገድ ሰዎች እንደዚህ ያንን ስሜት ይዘውት ቢቆዩ ምንም የሚገርም ነገር አይደለም። አዎ እና ያን ማድረግ ያስፈልግ ነበር። አዎ እንግዲህ አንድ ቻፕተር እየተዘጋው ወደ ሌላው ጋር በመትሄድበት ጊዜ እንዳልከው ተከታታይ ነው ለውጥም ከዛኛው ይሄንን ማለው ይሄን አሻሽላለሁ ብትይ መኖር አለበት። እንዴ በጣም እሱ ፕሮሰስ ባልተካሄደበት ጊዜ ጸጋይ ነገር በሆድ ማመቅ ለትውልድ መርዝ መጥመቅ የሚለው ነገር ሁሉም ሰው በሆዱ የያዘው ነገር ይኖራል አይሽ። እና ጊዜ ሲያጋጥመው ለበቀልም እንዲነሳሳ ሊያደርገው ይችላል። ራሱም አይድንም ለራሱም ጀምር የመበርገግ ስሜት። እኔ አሜሪካ ሀገር ያለ በጣም ኃይለኛ ትራውማ የነበረው አንድ ወዳጃችን እስካሁን ድረስ ይደነብራል። እኔ እዛ ሀገር ሄጄ ስደውልለት ምን ነው በደና ይላል። በጣም ነው የሚደነግጠው። ማለት ይሄ ምን ማለት ነው? ሳይታከም ሄዷል። መዳኑ አልበጀውም። ሌሎች ብዙዎች ሞተዋል፣ እሱ ተርፏል። እኛ እንኳን እዚሁ ያለነው እርስ በርስ ተነጋግረን የተወሰነ ደረጃ ወጥቶልን ሊሆን ይችላል። እሱ ግን ሸሽቶ ነው ሄደው፣ ሀገሩን ጥሎ ነው ሄደው። ወዲያው እንደተፈታ ሄደ። በቃ ሄዶ አሁንም እዛው ድንጋጤ ሾክ ውስጥ ነው ያለው። እና ይሄ አሁን መነጋገር ቢኖር አሁን ኢቭን ጽሁፎቹ ቢሆኑ መጽሐፎቹ በየጊዜው ሁሉም ሰው ሊያነባቸው የሚችልና እየታዩ የተሰሙ ናቸው። ከዛ የተሻለ ህይወት መፈጠር አለበት እያለ ትውልድ እያደገበት ከመጣ አሪፍ ይሆናል ብዬ ገምታለሁ። አሁን እሱ ካልሆነ ግን እዚህ ጋር የሰፈሩት ነገሮች በሙሉ ትልቅ እንትን አላቸው፣ ሸክም አላቸው፣ ሸክም አላቸው፣ አእምሮ ላይ ሸክም አለ። ደግሞ 45 ዓመት ሆኖታል ይሄ ነገር። ነቢይ እንዳልከው በተፈጸመው በደል ተጠያቂ የነበሩ ሰዎች ውሳኔ አግኝተው እንግዲህ ኤቭሪቲንግ ኢዝ ኦቨር ምትይ ቻፕተሩ ተዘግቷል፣ ምዕራፉ ተዘግቷል ምትይበት ነገር ላይ ደርሰን ይሆናል። ግን በዚህኛው መንገድ ግን አላየነው። ምክንያቱም ውስጡ ያለው ቁስል ብዙ ነው። እምልሽ ለምን የሰው ልጅ እንዲህ ያለ አሰቃቂ ድርጊት ሊፈጽም ይችላል? ለምን የዛ አይነት መተጋገል የዛ አይነት በደም መፈራረድ ተፈጠረ የሚሉትን ነገሮች እኮ የሚያስታምምልሽ ውይይት ቢያወጣው ነው። እነዚያን ነገሮች ብታወጪ ነበር። የመጀመሪያውን ክፍል የእንግዳችንን ጨዋታ እዚህ ላይ እናሳርፋለን። ከጥቂት ደቂቃዎች ፋታ በኋላ ሁለተኛውን ክፍል ይዘን እንቀርባለን። ለአሁኑ የምንሰናበተው በመረጥንላችሁ ሙዚቃ ነው። እንግዳችን ገጣሚና ተርጓሚ ነቢይ መኮንን ነው።